ሰላም ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ለዛሬ ደግሞ በመግቢያው ላይ እንዳያችሁት ማህበራዊ የምንለው የምግብ አቀራረብ ይዤ መጥቻለሁ። እንግዲህ እዚህ ጋር ምስሬ አዘጋጅቻለሁ፣ አጥቤ ሽንኩርትም እያቁላላሁ ነው። በጎን ደግሞ አይብ እየቀቀልኩ ነው። እዚህ የምስር ምሰራበት ሽንኩርት አለኝ። ዘይት ጨምሬ እንደዚህ አበስለዋለሁ። እዚህ ጋርም ለጎመን ያዘጋጀሁት ሌላ ብረት ድስት ነው። እንደዚህ ጎን ለጎን ሰርቼ እንግዲህ እስከ መጨረሻ አብራችሁኝ ትቆዩ ዘንድ እየጋበዝኳችሁ ለምታደርጉልኝ ትብብር በጣም ነው የማመሰግነው። ወደ ሌሎች እንዲደርስ ሼር የምታደርጉልኝ ላይክ በማድረግ በሚያበረታታ ጽሁፎች ሁልጊዜ ከጎኔ ለሆናችሁት በጣም ነው የማመሰግነው። ዛሬ ገና ደግሞ ወደ ቻናል የመጣችሁት ሳብስክራይብ አድርጋችሁ የደወሏ ምልክት ነክታችሁ ቤተሰብ እንድትሆኑ ጋብዛችኋሉ። ከኛ ጋር ቆዩ። እንግዲህ እዚህ ጋር ዛሬ የምጠቀመው እንዳያችሁት የጣሳውን ጎመን ነው። የበሰለና ተከትፎ የተዘጋጀ ነው። እዚህ ጋር ደግሞ ለምስር የምጠቀመው ሽንኩርት ነው። በርበሬ ጨምሬ ያለውኝ አንድ ሁለት የሾርባ ማንኪያ የሚሆን እንግዲህ በርበሬ እንደ ፍላጎታችን እንጨምራለን ማለት ነው። ብዙም አላበዛሁም። እንደዚህ እሽት አርጊ ውሃ ሳልጨምር ከሽንኩርቱ ጋር አቁላለዋለሁኝ። እንዲሆነ ከበሰለኝ በኋላ ቲማቲም ድልህ ጨምርበታለሁ። ያለ ቲማቲም መስራት ይቻላል ምስር፣ ግን እኔ ለልጆችም ጭምር ስለሆነ ትንሽ በርበሬው እንዲያለዝብልኝ ለከለሩም በጣም ቆንጆ ነው ጨምሬያለሁ። አንድ ሶስት የሾርባ ማንኪያ ይሆናል። ፍሬሽ ቲማቲም መጨመር እንችላለን እንደ ፍላጎታችን። እዚህ ጋር ደግሞ አይቤ ደርሰዋል፣ ቆንጆ ሆነዋል። ቆንጆ ሆኖ እሽት ብሎ በርበሬ ስለበሰለ አሁን አጥቤ ያዘጋጀሁትን ስጋ ጨምርበታለሁ። አሁንም ራሱ ስጋው በሚፈጥረው ውሃ አብሮ እንዲቁላላ እንጂ ተጨማሪ ውሃ አልጨምርም። እንዲህ ያረኩኝ አሸዋለሁ ማለት ነው። እዚህ ጋር የጨመርኩት ቲማቲም በስለዋል። አሁን ነጭ ሽንኩርት ጨምርበታለሁ። እንደዚሁ በትልልቅ የከተፍኩት ነጭ ሽንኩርት ማለት ነው። እኔ ጎመን ላይ እንደዚህ የተከተፈ ነጭ ሽንኩርት ደስ ይለኛል፣ አይደግ ምክንያቱ እዛ ጎመኑ ላይ ፍጥጥ ብሎ ሲወጣ ያምራል። እኔ ወደዋለሁኝ። ማድቀቅም እንችላለን፣ ችግር የለውም። እንደ ፍላጎታችን ማድረግ እንችላለን እሱ እዚህ ጋር ስጋውና በርበሬ በደንብ ተቁላልተዋል። ሽንኩርቱም በጣም ሽታው ልዩ ሆነዋል። በጣም ጥሩ እንትን ጠረን አለው። አሁን ጎመኑ ልጨምረው ነው። እንዳልኳችሁ የበሰለ ጎመን ነው፣ ብዙ ለመብሰል አያታግለንም። አሁን ታጥፎ የተዘጋጀ ምስር አለኝ። በደንብ ምስር ውሃው ነጭ እስኪሆን ድረስ ካጠብ ነው አያቅረንም።
ብዙ ጊዜ ምስር እየወደድን ነው የሚያቀረን ሰዎች አለን፣ ግን እንደዚህ ካጠብ ነው ምንም እንትን አያመጣም እንትን የለውም ማለት ነው፣ አያሳምመንም። ለጣዕምም በጣም ቆንጆ ነው የሚሆነው። አሁን ትንሽ ውሃ ጠብ አድርጌ ትንሽ እንዲበስል ከድኜ ተወዋለሁ። ጎመኑ ብዙ አያስፈልገውም፣ እሳቱን ቀንሼ ነው የተውኩት። ካሜራ የጥራት በጣም ይቅርታ ጠይቃለሁ። በአንድ እጄ ካሜራ ይዤ ነው፣ አልተመቸኝም እየሰራ ያለሁት። አሁን እንደዚህ ሙቅ ውሃ በደንብ ከልሼ ተወዋለሁ፣ ምስሩን ዋጥ እስኪያደርገው ድረስ ተጨመርኩኝ። ይበቃኛል። ወደ በኋላ ደሞ አይቼ እጨምርበታለሁ። እሱ እስኪ በስልልኝ ድረስ አሁን ጎመኑን ጨው ጨምራለሁ። ትንሽ ተለቅ ተለቅ አድርጌ የቆራረጥኩት ቃሪያ አለኝ እጨምርበትና እሳቱን አጥፍቼ ተውዋለሁ ማለት ነው። በጣም ያምራል። ሽንኩርት እንዳልኳችሁ ይታያል እዚህ፣ በጣም ከለርፉል ነው የሚሆነው እና ያምራል። ምስሩም እየበሰለ ነው። አሁንም ይቀረዋል፣ ትንሽ መቆየት አለበት። እንደዚህ ፍርስርስ በደንብ እስኪልም አላበስለውም ግን ቢሆንም ይቀረዋል። አሁንም ቢሆን እንደዚህ ብለው ውሃም አለው ምጥጥ እስኪያደርግ ድረስ ከድኜ ተወዋለሁ። አሁን እዚህ ጋር በስሎልኛል፣ ትንሽ ቢቀረውም በስለዋል። አሁን ነጭ ሽንኩርት አድቅቄ የከተፍኩት ነጭ ሽንኩርት አለ እና ጨው አብሮ እንዲዋሃድ አድርገዋለሁ። አሁን በደንብ ጨውና ነጭ ሽንኩርቱ እንዲዋሃድ ትንሽ ውሃ አረኩበት። ይሄ የመጨረሻው ነው። በዚህ በስሎ ይወጣል ማለት ነው። ይኸው ቆንጆ ነው፣ በስለዋል። ጎመኑም እዚህ ጋር ደርሰዋል። አይቡ ማክሊዮ እንዲህ ይመስላል። አሁን ወደ ፍሪጅ አድርገዋለሁ። ወጦቹ ትንሽ ቀዝቀዝ እስኪሉ ድረስ ተዋቸውና ወደ ማዕድ አቅርቤ ደግሞ መለሳለሁኝ። እዚህ ጋር አሁን መጨረሻ ላይ ኮረሪማ ነው የምጨምርበት። አሁን በቅቶታል። አሁን ትንሽ ከጎን እንትን የሰራሁት በተረፈኝ ስጋ አድርጌ ከድንች ጋር ትንሽ የጠበስኩት እንትን አለ። እሱን አሰራሩ አላስገባሁትም፣ ሁሉም ማስገባት ስለማልችል ሌላ ጊዜ ግን እሰራዋለሁኝ። ይህን ይመስላል። ቆንጆ ነው፣ ተስለዋል። እሱም ሽንኩርትና ሮዝመሪ ጨምሬ አወጣዋለሁ። ከዛ ማዕድ ላይ አቅርቤ እንገናኛለን ማለት ነው። ይህን የሚያምር ሆኖ ቀርቧል፣ በጣም ማራኪ በሆነ መልኩ እንዲህ አድርገን
እኛ ከልጆቻችን ጋር ተመግበነዋል። እናንተም እንዲህ አድርጋችሁ ቆንጆ የአገር ቤት ስሜት ያለው ምግብ እንድትበሉ ጋብዛችኋለሁ። አብራችሁን ስለቆያችሁ በጣም ነው የማመሰግነው። ከወደዳችሁት ላይክ ሼር በሉት ወደ ሌሎቹም እንዲደርስ፣ አስተያየትም ጻፉልኝ። መሻሻል ያለበት ይሻሻላል። አብራችሁን ስለቆያችሁ እንግዲህ ለዛሬ በዚህ ይሰናበታለሁ። ደህና ሆኑልኝ። ቻው።